ሰላም የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። ቤተክርስቲያንን በተመለከተ በዚህ ፕሮግራም ላይ ባለፉት ክፍለ ጊዜያት سنማማር ቆይተናል። እንግዲህ ቤተክርስቲያን በአንድ ገጽታ ማለት በመላው ዓለም ያለች አንዲት ቤተክርስቲያን እንደመሆኗ በዘመን ሁሉ ያለች አንዲት ቤተክርስቲያን እንደመሆኗ ያላትን ጠባዮች ነበር መማር የጀመርነው። ስለዚህ በመጀመሪያ ቤተክርስቲያን የእግዚአብሔር ቤት ሆና እንዴት እንደተገለጸች አይተናል። በመቀጠል ደግሞ ቤተክርስቲያን የክርስቶስ አካል መሆኗን በስፋት ተመልክተናል። ዛሬ ደግሞ የምንመለከተው ቤተክርስቲያን የክርስቶስ ሙሽሪት ሆና በእግዚአብሔር ቃል መገለጿን የሚያሳየውን እውነት ነው። አዎ ቤተክርስቲያን የክርስቶስ ሙሽሪት ናት። እንግዲህ እግዚአብሔር ከሰው ጋር ያለው ግንኙነት በጋብቻ ግንኙነት ምሳሌነት ቀርቧል ከቀድሞ ጀምሮ በብሉይ ኪዳንም እንኳን ቢሆን ማለት ነው። እግዚአብሔር እንደ ባል የእስራኤል ሕዝብ ደግሞ እንደ ሚስት ሆነው በተለያዩ የነቢያት መጽሐፍት ውስጥ ተገልጸዋል። በአዲስ ኪዳን ውስጥ ደግሞ ቤተክርስቲያን እንደ ሙሽሪት ሆና ስትገለጥ ክርስቶስ ደግሞ እንደ ሙሽራ ሆኖ ቀርቦልናል ማለት ነው። እንግዲህ ይሄንን የሚያሳይ የእግዚአብሔር ቃል ክፍል በማንበብ እንጀምራለን። የዮሐንስ ወንጌል ምዕራፍ 3 ከቁጥር 29 መጥምቁ ዮሐንስ ሲመሰክር እንዲህ አለ። ምን አለ? ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምጽ እጅግ ደስ ይለዋል ካለ በኋላ እንግዲህ ይህ ደስታዬ ተፈጸመ ይላል። እንግዲህ ምንድነው ጌታችን ኢየሱስ ክርስቶስ ከህዝቡ ጋር ያለውን ግንኙነት በሙሽራና በሙሽሪት ግንኙነት ነው እዚህ ላይ የተገለጸው። አንተ በዮርዳኖስ ማዶ የመሰከርክለት እርሱ ያጠምቃል ደቀ መዛሙርትን ያደርጋል የሚል ወሬ ይዘው ሲመጡ መጥምቁ ዮሐንስ ባጭሩ የመለሰላቸው ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እኔ ከክርስቶስ አይደለሁም ነገር ግን ከእርሱ በፊት ተልክ ያለው እንዳሉ እናንተ ተመስክሩልኛላችሁ አለ። እንግዲህ በእነሱ ግምት ምናልባት ማጋጨታቸው ሊሆን ይችላል። አንተ የጀመርከው አገልግሎት እያለ እርሱ ደግሞ የመስከርክለት ሌላ አገልግሎት ጀምሯል ያጠምቃል ያስተምራል በማለት እንግዲህ የሚያለያዩአቸው መስሏቸው ነው። እንግዲህ የፈሪሳውያን ሐሳብ እንደዚህ ነው። ነገር ግን ይህን ጉዳይ እግዚአብሔር ሌላ ታላቅ ዑነት እንዲገለጥበት ምክንያት አደረገው። ምንድነው ያለው መጥምቁ ዮሐንስ? አሁን እንደሰማ ነው ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜ ግን በሙሽራው ድምጽ ደስ ይለዋል አለና እንግዲህ ይህ ደስታዬ ተፈጸማል። ስለዚህ ራሱን ያስቀመጠው በሚዜ ስፍራ ላይ ነው። እና በዋናነት ሚዜዎች ለሙሽራው እንደሚሰሩ የመጥምቁ ዮሐንስ አገልግሎትም በዋናነት ለክርስቶስ የሚሆን አገልግሎት ነው። ለእርሱ ክብር እርሱን የሚያስቀድም አገልግሎት ነው። አያችሁ? ስለዚህ ይሄንን ሲገልጸው ኢየሱስን ሙሽራ አድርጎ ነው። ሙሽራይት የሚለው ደግሞ ህዝቡን ነው። ስለዚህ መጥምቁ ዮሐንስ የሚያገለግለው ህዝብ ወደ ኢየሱስ ቢሄድ አዎ የእርሱ ህዝብ ነው የኢየሱስ ህዝብ ነው። ሙሽራይቱ የሙሽራው እንደሆነች የሚዜው እንዳልሆነች በመጥምቁ ዮሐንስ አገልግሎት ስር ያለው ህዝብ በጠቅላላ የሙሽራው የኢየሱስ ክርስቶስ ህዝብ ነው። ስለዚህ ለኢየሱስ ክርስቶስ ለሙሽራው እንደ ሙሽሪት የሚታይ ህዝብ ነው። በዚያን ጊዜ ቤተክርስቲያን ገና ባትመሰረትም ነገር ግን ለቤተክርስቲያን መመስረት የሚሆኑ የክርስቶስ ኢየሱስ ደቀ መዛሙርት የተገኙት ከመጥምቁ ዮሐንስ አገልግሎት ውስጥ እንደሆነ እናውቃለን። አያችሁ? ስለዚህ ምን ማለት ነው? ሙሽራይቱ ያለችው የክርስቶስ ኢየሱስ ሙሽሪት የምትመጣው ወደፊት ነው።
ከመስቀል ላይ ሞቱ በኋላ ከበዓለ ሃምሳ በኋላ እንደምትመሰረት ይታወቃል። ታዲያ ህዝቡ ለኢየሱስ የሚያዘጋጀው መጥምቁ ዮሐንስ ኢየሱስን እንደሙሽራ ሲያቀርበው ቤተክርስቲያንን ደግሞ ወይም የክርስቶስ ኢየሱስ የሆነችዋን ማህበር ደግሞ እንደሙሽሪት ያቀርባል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ በምሳሌው سنመለከት በየትኛውም ጋብቻ ውስጥ አንዲት ሙሽሪት በመጀመሪያ ሙሽራ ለመሆን ትታጫለች። እንግዲህ መታጨት አለ። ሙሽራው ሙሽሪቱን ያጫታል። ካጫት ጊዜ ጀምሮ ግን ለርሱ የተለየች ትሆናለች። ካገባች በኋላ ያገባች ሙሽሪት ናት። ከማግባቷ በፊት ግን የታጨች ሙሽሪት ናት። ሙሽርነት ወይም ሙሽሪት የሚለው ቃል የሚያመለክተው ለአንድ ሙሽራ የተለየች የርሱና የርሱ ብቻ የሆነች ማንነት መሆኗን ነው የሚያመለክተው። ስለዚህ በቅድሚያ እጮኝነት ይቀድማል፣ መታጨት ይቀድማል ማለት ነው። እና ቤተክርስቲያን በቅድሚያ ታጭታለች ወይ ብለን እስኪ እንጠይቅ። መጽሐፍ ቅዱስ ይሄንን ይመልስልናል። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር። ቢሆንም በርግጥ ታገሱኝ፣ በእግዚአብሔር ቅንአት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና በማለት ይናገራል ሐዋርያው ጳውሎስ። እዚህ ስፍራ ላይ እንደ ንጽሕት ድንግል እናንተን ለአንድ ወንድ አጭቻችኋለሁ ይላል። ስለዚህ ለአንድ ወንድ ለክርስቶስ ማለት እዚህ ስፍራ ላይ እናንተ ለክርስቶስ ላቀርብ ብሎ ነው ያለው። ለአንድ ወንድ አጭቻችኋለሁና በዋናነት ሐዋርያው በወንጌል የቆሮንቶስ ሰዎችን እያጨ ያለው ለክርስቶስ ነው። ነገር ግን አንድ ስጋት እንዳለው እዚህ ስፍራ ላይ ይገልጻል። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከመሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ በማለት ይገልጽ። ስለዚህ እዚህ ስፍራ ላይ የታጨችዋን ሙሽሪት ልክ በሔዋን ምሳሌነት ነው የሚያቀርባት። እና እርሷ እባብ በተንኮሉ እንዳሳታት እናንተንም ለክርስቶስ ያቀረብኳችሁን ለአንድ ወንድ ያጫኋችሁን እናንተ ጠላት ሰይጣን እንዳያስታችሁ ለክርስቶስ ከመሆን ቅንነት እና ንጽህና ሐሳባችሁን እንዳይለውጠው እፈራለሁ ብሎ ስጋቱን ይገልጻል። እንግዲህ በአጠቃላይ سنመለከት ሰዎች ለክርስቶስ የሚታጩት በወንጌል አገልግሎት ነው ማለት ነው። ወንጌል በሚሰበክበት ጊዜ ሰዎች ወደ ጌታ ይጠራሉ። እየታጩ ነው፣ የጌታ እንዲሆኑ እየተጠሩ ነው ማለት ነው። ይሄንን ደግሞ የሚያደርገው መንፈስ ቅዱስ ነው ልብ በሉ። ምክንያቱም ሐዋርያት ወንጌልን የሚሰብኩት በመንፈስ ቅዱስ ኃይል ነው። እናንተ ብሏቸዋል ጌታችን፣ ከመጀመሪያው ከኔ ጋር ኖራችኋልና ትመሰክራላችሁ። ከአብ ዘንድ ደግሞ የሚወጣው የእውነት መንፈስ እርሱ በመጣ ጊዜ ስለኔ ይመሰክራል። ይሄንን ቃል ተናግሯል። ስለዚህ መንፈስ ቅዱስ ይመሰክራል፣ ሐዋርያትም ይመሰክራሉ። ከዛ ሰዎች እያመኑ ወደ ጌታ ይመጣሉ። የመንፈስ ቅዱስም ዋና ዓላማ ኢየሱስን ማክበር ነው። እሱ እኔን ያከብረኛል ብሏልና። ስለዚህ ሰዎች በሙሉ እየተዋጁ መጥተው የክርስቶስ ሲሆኑ መንፈስ ቅዱስ በጣም ደስ ይለዋል። እንግዲህ ለዚህ በጣም መልካም ምሳሌ የሚሆን ነገር በብሉይ ኪዳን ውስጥ እናገኛለን። አብርሃም ለልጁ ለይስሐቅ ሚስትን ሲፈልግለት እንመለከታለን። ሎሌውን ያምለውና ወደ ተወላጆቹ በሁለት ወንዞች መካከል ወዳለ አገር ይልከዋል። እንግዲህ የአብርሃም ሎሌም ደግሞ በዚያ የአብርሃምን ባለጠግነት ይዞ ወደ እግዚአብሔር በመጸለይ ለይስሐቅ የምትሆነዋን መፈለግ ጀመረ። እግዚአብሔርም እየመራው
ታሪኩን እንደምታውቁት ሁላችሁም እግዚአብሔር እየመረው ወደ ርብቃ ሲደርስ እንመለከታለን። ይህ የአብርሃም ሎሌ ስለ አብርሃምና ስለ ልጁ ስለ ይስሐቅ የተረከውን ስለ አብርሃም ባለጠግነት የገለጠውን ምስክርነት ከሰሙ በኋላ በመጨረሻ ርብቃን እንደሰጡት ኦሪት ዘፍጥረት ምዕራፍ 24 ያስነብበና ርብቃም ፈቃዷ ሲጠየቅ እሄዳለሁ ብላ ወዲያው እንደተስማማች እናነባለን። ከዚያም ከደንገጥሮቿ ጋራ ጉዞ እንደጀመረች ከአብርሃም ሎሌ ጋራ ወደማታውቀው አገር ወደማታውቀው ሙሽራ ጉዞ እንደጀመረች መጽሐፉ ያስነብበናል። በጣም የሚገርም ነው። ሳታየው በተሰበከላት ነገር ብቻ ልቧ ተማርኳል። ይስሐቅን ያወቀችው ያየችው እንዲሁ የአብርሃም ሎሌ በሰበከላት ነገር ነው፣ በሰበከላት ባለጠግነት ነው። እናም የአብርሃም ሎሌ ተከትላ ወደ ይስሐቅ ተጓዘች። በዚያም ደግሞ ይስሐቅ ያሰላሰለ በሜዳ ይወጣ ነበር እና ልክ ሲደርሱ ይህ ማን ነው ብላ ጠየቀችው። አዎ ጌታዬ ነው አላት። ርብቃም ደግሞ አይነ ርግቧን ወስዳ ፊቷን ሸፈነች። ከዚያም በኋላ ርብቃን ለይስሐቅ አስረከባት። ያን ጊዜም ይስሐቅ ወደ እናቱ ድንኳን አስገባት፣ ሚስትም ሆነችው። ይስሐቅም ከእናቱ ሞት ተጽናና ይለናል ኦሪት ዘፍጥረት ምዕራፍ 24 ባጭሩ ሲቀርብ ይህንን ይመስላል። ልክ እንደዚሁ የእግዚአብሔር መንፈስ በሐዋርያት በሎሌዎቹ በክርስቶስ ሎሌዎች አማካኝነት ቤተ ክርስቲያንን ከሩቅ አገር ወደ ጌታ እየጠራ ነው። አዎ ከአህዛብ መካከል በወንጌል እያጨ ያለበት ዘመን ላይ እንገኛለን። ለአንድ ወንድ ለክርስቶስ እያጨ የሚገኝበት ዘመን ላይ ነው እና ያለነው ይሄ ነው። በእውነት በጣም ደስ የሚል ነው። ስለዚህ እኛ ምላሽ ልንሰጥ ይገባል። ምክንያቱም በጸጋው ወንጌል የተሰበከልን ኢየሱስ፣ በክብር ወንጌል የተሰበከልን ኢየሱስ፣ በመንግስት ወንጌል የተሰበከልን ኢየሱስ እርሱ በጣም ታላቅ ነው። ባለጠግነቱ የበዛ ነው። ፍቅሩ ልብን የሚማርክ ነው። ክብሩ ታላቅ ነው። ስለዚህ ልክ ርብቃ ሳታየው እንደወደደችው ሐዋርያው ጴጥሮስ ይናገራል። ምንም ባታዩ ተወዱታላችሁ በማለት በምዕራፍ 1 በአንደኛ መልእክቱ በምዕራፍ 1 ላይ ይናገራል። ሳናየው ልናምነው፣ ሳናየው ልንወደው ይገባል። የተሰበከልንን ሰምተን ማለት ነው። እናም ጥሪውን ተቀብላ ወደ ይስሐቅ እንደሄደች ሁሉ ዛሬም የወንጌልን ጥሪ ተቀብለን ከጌታ ከኢየሱስ ክርስቶስ ጋር ቃል ኪዳን ልንመሰርት ይገባል። ምክንያቱም እጅግ ወደ ከበረው የሙሽርነት ስፍራ ነው የምንመጣው ማለት ነው። ለአንድ ወንድ ለክርስቶስ አጭቻችኋለሁ ይላል። ነገር ግን ልክ የቆሮንቶስ ሰዎች ችግር ውስጥ እንደነበሩት ክርስቶስን ትተው የታጩለትን ትተው አንዳንዱ እኔ አጵሎስ ነኝ፣ ሌሎች ደግሞ እኔ ጳውሎስ ነኝ፣ ሌሎች እኔ ኬፋ ነኝ እንደ ተባባሉት ሐሳባችን ተለውጦ እንደዚህ እንዳንሆን ያስፈራል። ከዚህም ደግሞ ባሻገር ለሌላ ላልተሰበከ ወንጌል ላልተቀበልነው መንፈስ ላልተሰበከ ልዩ ወንጌል ተላልፈን እንዳንሰጥ መጠንቀቅ ያስፈልጋል። አንዳንዶች የሐሰት ወንጌልን በመስበክ ሰዎችን የራሳቸው ያደርጋሉ። ስለዚህ አንደኛ ሐሰተኞች ሐዋርያትና ሐሰተኞች ነቢያት የራሳቸው ሊያደርጉን አይገባም። ሌላው ቀርቶ እውነተኞች ሐዋርያት፣ እውነተኞች ነቢያት፣ እውነተኞች ወንጌል አገልጋዮችም ቢሆኑ የራሳቸው ሊያደርጉን አይገባም።
እኛም የነሱ ልንሆን አይገባም። እውነተኞች ከሆኑ ሊያደርጉን የሚችሉት ራሳቸውን የክርስቶስ ባሪያ አድርገው እኛን ግን የክርስቶስ ኢየሱስ ነው የሚያደርጉን። የርሱ ሙሽሪት ወይም በሙሽርነት አካል ውስጥ ያለን የታጨን ለርሱ የታጨን ህዝቦች ነው የሚያደርጉን ማለት ነው እውነተኛ አገልጋዮች ከሆኑ። ስለዚህ ይሄንን ስፍራችንን ልንጠብቅ ለታጨንነት ለርሱ ለክርስቶስ ታማኞች ሆነን ልንቆይ በዛ ስፍራ ላይ በታማኝነት ልንገኝ ያስፈልጋል። እኛ የማንም አይደለንም። የመሰከሩልን ሰዎች አይደለንም። የሆነ አካል የኔ ናቸው ሊለና ይችልም። እኛ የክርስቶስ ብቻ ነን። እግዚአብሔር የተባረከ ይሁን። አያችሁ አሁን ይችን እጮኛ መቼም በየአገሩ ባህል አንድ ሙሽራ የራሱ ሊያደርጋት ሲፈልግ ሄዶ የሚሰጠው ስጦታ አለ። የአብርሃም ሎሌ ለርብቃ ብዙ ስጦታዎች ከአብርሃም ባለጠግነት ወርቅ፣ ብር፣ ብዙ የመሳሰሉ ነገሮችን ሰጥቷል። አሁን ጌታችን ኢየሱስ ክርስቶስ እኛን የራሱ ለማድረግ ለኛ የከፈለው ነገር ደግሞ ምንድነው ብለን እዚ ላይ እንድንጠይቅ ያደርገናል። በጣም ደስ የሚል ነገር ነው። ሌላ ምንም አይደለም። ጌታችን ኢየሱስ ክርስቶስ እኛን የራሱ ለማድረግ የከፈለው ዋጋ ራሱን ነው። በቀራንዮ መስቀል ላይ ራሱን ቤዛ ሰጥቷል። ነፍሱን ለብዙዎች ቤዛ ሊሰጥ መጥቷል ጌታችን ኢየሱስ ክርስቶስ። ስለዚህ ራሱን ለቤተ ክርስቲያን አሳልፎ በመስጠት ነው። አዎ ቤተ ክርስቲያንን የራሱ ያደረጋት በጣም ደስ የሚል ነው። አያችሁ ርብቃ ለይስሐቅ ሚስት የሆነችው ይስሐቅም ለርሱ የምትሆነዋን ፈልጎ ያገኘው ወይም የታጨችለትና በመጨረሻ ሚስት የሆነችው በመሰዊያው ላይ ከቀረበ በኋላ ኦሪት ዘፍጥረት ምዕራፍ 22 ላይ በመሰዊያ ላይ ይቀርባ። ከዛ በኋላ ምዕራፍ 24 ላይ ስትደርሱ ርብቃን ያገኛ። ጌታችን ኢየሱስ ክርስቶስም በቀራንዮ መስቀል ላይ ከቀረበ በኋላ ዋጋውን ከከፈለ በኋላ በዚያ ስለ ሰው ልጆች በተከፈለው የቤዛነት ዋጋ የተገዙ የተዋጁ የተገኙትን የራሱ ያደርጋል። በጣም ደስ የሚል ነገር ነው። ይሄ በብሉይ ኪዳን በምሳሌ እንደቀረበ በመጀመሪያው የጋብቻ ጊዜ አዳምና ሔዋን እግዚአብሔር አንድ ሲያደርጋቸው እንኳን በዚያ ምሳሌነትም የተገለጠ ነው። እግዚአብሔር ለአዳም ሔዋንን ከመስጠቱ በፊት በመጀመሪያ ያደረገው በአዳም ላይ ከባድ እንቅልፍ ጣለበት። ከዚያ ከጎኑ አንዲት አጥንትን ወሰደ። ስፍራውንም በስጋ ዘጋው ይላል ኦሪት ዘፍጥረት ምዕራፍ 2 ሲነግረን። ስፍራውን በስጋ ከዘጋው በኋላ ሴት አድርጎ ሰራት። ከዚያ ወደ አዳም አመጣት። አዳም ከዛ ከባድ እንቅልፍ በሚነቃበት ጊዜ ሔዋንን አገኛት። ሲያይ ይቺ አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት እና ሴት ትባል ከወንድ ተገኝታለችና አለ። ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያንም ከክርስቶስ ሞት ውስጥ የተገኘች ናት። ያ በአዳም ላይ የወደቀው ከባድ እንቅልፍ በጌታ በኢየሱስ ክርስቶስ ላይ የመጣውን ያንን አስፈሪ ሞት የሚያመለክት ነው። በቀራንዮ መስቀል ላይ በሶስቱ የጨለማ ሰዓታት ላይ ክርስቶስ ኢየሱስ የኛን ስፍራ ይዞ ነበር። አምላኬ አምላኬ ስለምን ተውከኝ ብሎ ነበር። ያን ያህል ርቀት ሄዶ ነበር። ከዛም በመቃብር ውስጥ ገብቷል። 3 ቀን 3 ሌሊት በዛ አደረ። ከዚያም ወጣ፣ በክብር አረገ። ከዛ ወጥተው በየስፍራው ሰበኩ የርሱ የሆኑት።
እናም ከአይሁድና ከአህዛብ የሚሆኑ ሰዎች በሙሉ በወንጌል እየተጠሩ ወደ ጌታ ወደ ኢየሱስ ክርስቶስ መጡ። በወንጌል ታጩለት ዋጋው ከተከፈለ በኋላ ሰዎች ወደ ጌታ መምጣት ጀመሩ። ኢየሱስ ክርስቶስ በትንሣኤ እና በክብር ባለበት በዚህ ዘመን ቤተ ክርስቲያን ልክ እንደ ሔዋን ለርሱ ተሰጣለች ማለት ነው። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ሞት የዳናችሁ፣ የኃጢአታችሁ ዕዳ የተከፈለላችሁ፣ የቤዛነት ዋጋ የተከፈለላችሁ እናንተ በዋጋ ተገዝታችኋልና የማንም አይደላችሁም፣ የራሳችሁም እንኳን አይደላችሁም። ታዲያ የማናችሁ? የሙሽራው የኢየሱስ ናችሁ። ክብር ለእግዚአብሔር ይሁን። ስለዚህ ሐሳባችሁ እንዳይበላሽ፣ ሐሳባችን ተበላሽቶ ለክርስቶስ ከገባነው ቃል ኪዳን ለርሱ ከመሆን ቅንነትና ንጽህና እንዳይለወጥ ልንጠነቀቅ ያስፈልጋል። ወገኖቼ በዘመናችን የሚታዩትን ሁኔታዎች ስንመለከት ሰዎች ራሳቸውን ለሚያገለግሏቸው ሰዎች አሳልፈው እየሰጡ ነው። ለታላላቅ ስም ለወጣላቸው ሰዎች አሳልፈው በመስጠት ልባቸውን ከወደዳቸውና ዋጋ ከከፈለላቸው ከጌታ ላይ እያነሱ እንመለከታለን። ይህ አስፈሪ ዘመን ነው ወገኖቼ። ስለዚህ ይህ ወንጌል የሚሰበከው ሰዎች የጌታ የኢየሱስ ክርስቶስ ሆነው እንዲቀሩ፣ የኢየሱስ ብቻ ሆነው እንዲቀጥሉ ለማስቻል ነው። ይህ አሁን ያለንበት ዘመን ልክ አንዲት የታጨች ሙሽሪት በሰርጓ ቀን እንዲወስዳት ሙሽራውን እንደምትጠባበቅ ሁሉ ቤተ ክርስቲያንም ከላይ ከሰማያት መጥቶ በክብር ሊወስዳት የተዘጋጀውን አንዱን እውነተኛ ሙሽራ የምትጠባበቅበት ዘመን ነው። ቤተ ክርስቲያን በዚህ ዘመን ለክርስቶስ የታጨች ሙሽሪት ናት። እና በዚህ ዘመን ለእኛ የሚያስፈልገን ምንድን ነው? በንጽህና፣ በታማኝነት፣ በቅድስና ጌታ ኢየሱስ ክርስቶስን ከልብ መጠባበቅ ነው። እዚህ ላይ እንደዚህ የሚል ቃል እናነባለን በዮሐንስ መልእክት ውስጥ። አንደኛ የዮሐንስ መልእክት ምዕራፍ 3 ላይ እንደዚህ የሚል ቃል እናነባለን። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። በእርሱም ይህንን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይለና። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ እኛ የክርስቶስ ኢየሱስ እንደሆንን ለእሱ የታጨን እንደሆነ አስረግጦ ከነገረን ያ ሙሽራ ማን ነው ብለን ልንጠይቅ ይገባል። እርሱ ንጹሕ ነው፣ እርሱ ቅዱስ ነው። በእውነት አዎ፣ ሲወለድ ጀምሮ ቅዱስ የሆነ እሱ ብቻ ነው። እርሱ ጌታ ኢየሱስ ክርስቶስ በውስጥም በውጭም በማንነቱ ንጹሕ ነው። ታዲያ ንጹሕና ቅዱስ የሆነውን ያለ ተንኮል ነውር የሌለበትን እርሱን የምንጠባበቅ እኛ የታጨን ሙሽሪት የሆንን እንዴት ነው የምንጠባበቀው ብለን ስንል ራሳችንን በማንጻት ነው። በጣም ደስ የሚል ነው። እርሱ ንጹሕ እንደሆነ ተጠባባቂውም ራሱን ያነጻል። በጣም ደስ የሚል ነገር ነው። ከእግዚአብሔር ጋር ባለን ግንኙነት፣ ከሙሽራችን ከክርስቶስ ጋር ባለን ግንኙነት የተበላሸብን ነገር ካለ እጅግ አድርገን ራሳችንን ልንመለከት ያስፈልጋል። በአንደኛ ዮሐንስ ምዕራፍ 1 ላይ ምንድን ነው የሚለ? ኃጢአታችንን ብንናዘዝ ካለ በኋላ ከኃጢአታችን ይቅር ሊለን ካለ በኋላ እንደገና ምን ይላል? ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻ። ስለዚህ በእኛ ዘንድ የሚገኝ እድፈት ካለ፣ በእኛ ዘንድ የሚገኝ ልብንና መንፈስን ያሳደፈ ነገር ካለ ዛሬ ተብሎ ሲጠራ ራስን የማንጻት ሥራ ልንሠራ ይገባል።
የእግዚአብሔር ቃል ያነጻ። በኤፌሶን መልእክት ምዕራፍ 5 ላይ ቤተ ክርስቲያን የክርስቶስ ኢየሱስ ሙሽሪት ሆና በስፋት ተገልጣ እናገኛለን። ያንን በሚቀጥለው ሳምንት በስፋት እንመለስበታል። ግን ለዛሬ አንድ ቃል ከዛ ክፍል ላይ ልጠቅስ ወዳለሁ። እድፈት ወይም የፊት መጨማደድ ወይም እንዲያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ስለዚህ የሱ ፍላጎት ቅድስትና ያለ ነውር የሆነችዋን ቤተክርስቲያን ማግኘት ነው። ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይላል። ስለ እርሷ ራሱን አሳልፎ ሰጠ ይላል። በጣም ደስ የሚል ነገር ነው። ቤተክርስቲያንን ለማግኘት በቅድሚያ ነው የሞተላት። ስለ እርሷ ራሱን አሳልፎ ሰጥቷል። ከዛ መጀመሪያ የእርሷ አደረጋት። ንጽሕት ሆና ቅድስት ሆና አግኝቷት አይደለም የሞተላት፣ በኃጢአትና በበደል እያለች አገኛት። እናም ኃጢአቷና በደሏን ተሸክሞ በመስቀል ላይ ሞተ፣ ገና የራሱ ሳያደርጋት ማለት ነው። ከዛ በደሙ ካነጻ በኋላ ቤተክርስቲያንን የራሱ አደረጋት። ከዛስ በኋላ እዚህ ምድር ላይ እስካለች ድረስ ተመልሶ ወደ ላይ ወደ አብ ቤት ወደ ክብሩ እስከሚወስዳት ድረስ በዚህ ምድረ በዳ ስትመላለስ ቤተክርስቲያን ልታድፍ ትችላለች። ስለዚህ አሁንም በሰማይ ሆኖ ስራውን ቀጥሏል። ስራው ምንድነው? በእግዚአብሔር ቃል የማንጻት ስራ። በጣም ደስ የሚል በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ይላል። ስለዚህ ዛሬ ከሰማይ ሆኖ እኛን የሚያነጻን በመሆኑ ሁልጊዜም ልባችንን በንስሐ ወደ እርሱ እየመለስን ኃጢአታችንን እየተናዘዝን በጌታ በኢየሱስ ክርስቶስ ፊት ብንቀርብ እሱ ያነጻናል። አዎ ዮሐንስ 13 ላይ እግራቸውን ባጠበ ጊዜ እንዴት እንዳነጻቸው እንመለከታለን። ሐዋርያው ጴጥሮስን ካላጠብኩ ከኔ ጋር እድል የለህም ብሎት እንደነበረ እናስተውላለን። ይሄ የምን ምሳሌ ነው? ሁሉን በእጁ አሳልፎ እንደሰጠው ባወቀ ጊዜ ነው ያንን ያደረገው። በላይ በሰማያት በክብር ባለበት በዚህ ዘመን ዛሬም እግሮቻችንን የሚያጥብ ምን ማለት ነው? ምልልሳችንን በዚህ ምድር ላይ سنመላለስ በእኛ ላይ የሚያርፉትን ሁሉንም አይነት እድፈቶች ቆሻሻዎች በቃሉ የሚያጥብ የሚያነጻ ነው የኛ ጌታ። ምልልሳችንን አካሄዳችንን በሙሉ በእግዚአብሔር ቃልና በእግዚአብሔር መንፈስ ያነጻ ያጥብልን ዘንድ ሁለንተናችንን ለኢየሱስ ልንተውለት ይገባል ማለት ነው።